በመገብ አድር ላይ የሚገኘው 2015 ዓመተ ምህረት ሊጠናቀቅ ቀናቶች ቀርተውታል። ይህንን ተከትሎ የኢፌድሪ የመንግስት ኮሙኒኬሽን አገልግሎት በበጀት ዓመቱ የተከናወኑ ተግባራት እንዲሁም የተገኙ ድሎችንና የጳጉሜ ቀናት ስያሜዎች አስመልክተው በሰጡት መግለጫ የኢፌድሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ከበደ ደሲሳ የጳጉሜ ቀናት ሲከበሩ ኢትዮጵያውያን አብሮነትን የብረብሔራዊ ሴቶችን በሚያጎለብቱ መልኩ ይከበራል ብለዋል። በዚህም ጳጉሜ አንድን አገልግሎት ቀን ተብሎ ተሰይሟል ብለዋል። ጳጉሜ አንድ የአገልግሎት ቀን ተብሎ ተሰይሟል። በረቡዕ ላይ ነው የሚሆነው። ቀኑ በተለያዩ መንግስታዊ አገልግሎት መስኮች የሚሳተፉ የሲቪል ሰርቪስና ማህበራዊ አገልግሎት ሰጪ አካላትን የተመለከተ ቀን ነው የሚሆነው። በዚህ ቀን አገርና ህዝብን ማገልገል ምን ማለት እንደሆነ ግንዛቤ ይሰጣል። በአገልግሎት ላይ ያጋጠሙ ፈተናዎችና መፍትሄያቸው ላይ ንግግር ይደረጋል። የተሻለ አገልግሎት ለመስጠት መደረግ ለሚገባቸው ነገሮች አዳዲስ ሐሳቦች ይቀርባሉ። ለቅንና ታታሪ አገልጋዮች ምስጋና የሚቀርብበት ዕለትም ይሆናል። የሚጠበቅባቸውን አገልግሎት በሚገባ የማይሰጡ አገልጋዮች የሚነቀፉበትም ቀን ነው። ታታሪዎቹ መሰገኑበት። ጳጉሜ 2 ደግሞ የመስዋዕትነት ቀን ተብሎ መሰየሙን የገለጹት የፌድሪ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ከበደ ደሲሳ እለቱን በማስመልከትም የሚከናወኑ ተግባራት በዝርዝር ተናግረዋል። ቀኑ የመከላከያ ሰራዊት፣ የፌደራል ፖሊስና የክልሎች ፖሊስና ሚሊሻዎች የሚዘከሩበት ቀን ይሆናል። የመስዋዕትነት ቀን ወይም ጳጉሜ 2 በእለቱ በጋዊ የጸጥታ ተቋማት ውስጥ ሆኖ የማገልገል ጥቅም የተመለከተ ሐሳቦች ቀርባሉ። ወጣቶች ወደ ጸጥታ ተቋማት እንዲገቡና ሀገራቸውን እንዲያገለግሉ ጥሪ ይደረጋል፣ ይበረታታሉ። በጸጥታ ተቋማት ውስጥ በተሰጣቸው ተልዕኮ የሞራል የአካልና የህይወት መስዋዕትነትን የከፈሉ ወገኖች የሚዘከሩበት የሚመሰገኑበት እለት ይሆናል ማለት ነው። የጳጉሜ 2 ወይም የመስዋዕትነት ቀን ተብሎ የተሰየመው። ጳጉሜ 3 የበጎነት፣ ጳጉሜ 4 የአምራችነት፣ ጳጉሜ 5 ትውልድ ቀን ተብሏል። እነዚህ ቀናት እንደየስያሜያቸው ዘርፈ ብዙ ስራዎች የሚከናወኑባቸው ቀናት ናቸው ያሉት ሚኒስትር ዴታው ሁሉም ሰው ቀናቶቹን በማስመልከት ሊያከብር ይገባልም ብለዋል። በዚህ ቀን ስለ በጎ ፈቃድ አገልግሎት ምንነት፣ ጥቅምና አሰራር ግንዛቤ ይጨበጣል። የኢትዮጵያ የበጎ ፈቃድ አገልግሎት ታሪክና ውጤት ይዘከራል። የበጎ አድራጎት አገልግሎትና የበጎ አድራጎት ተቋማት በኢትዮጵያ ያላቸው አስተዋጽኦ፣ ያጋጠማቸው ፈተናዎች እነገራሉ። በኢትዮጵያውያን በራሳችን የሚተዳደሩ ታላላቅ የእርዳታና የፈጥኖ ድራሽ ተቋማት እንዲኖሩ ይመከራል፣ ንግግር ይደረግበታል። ሌላው ጳጉሜ 4 ነው። ጳጉሜ 4 ቅዳሜ ቀን ላይ የሚሆን የአምራችነት ቀን ተብሎ ተሰይሟል። ይህ ቀን ገንዘባቸውን በሀገራቸው ላይ አውለው በኢንዱስትሪና በግብርና እንዲሁም በተለያዩ አምራች ዘርፍ ተሳትፈው ማህበራዊ ግዴታቸውን ተወጥቶ ግብር በትክክል ከፍሎ ሀብት ያፈሩ ወገኖችን የሚመለከትና የሚዘከሩበት ቀን ነው፣ እንዲሁም የሚመሰገኑበት ቀን ነው። በተጨማሪም የሀገር ውስጥ ምርትን የመጠቀም ባህል እንዲጎለብት የሚደረግበት ቀን ነው። ጳጉሜ 5 እሁድ ቀን ላይ የሚውል ነው። የትውልድ ቀን ተብሎ ተሰይሟል። እለቱ ኢትዮጵያን አሁን የተረከባትና ወደፊት የሚረከባት ትውልድ የሚዘከርበት ቀን ነው። በመጨረሻም የፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ከበደ ደሲሳ ጳጉሜ 6ን የአብሮነት ቀን ነው ብለዋል። ጳጉሜ 6 ወይም የአብሮነት ቀን ላይ ቤተሰብን፣ ህዝብን፣ ሀገርን ስለመውደድ አብሮ በሰላምና በፍቅር ስለመኖር የሚዘከርበት ቀን ይሆናል። በእለቱ የተለያዩ እምነት፣ ብሔር፣ አመለካከት፣ ቋንቋ፣ ባህል፣ ወዘተ ይዞ እንዴት አብሮ መኖር እንደሚቻል ይነገራል፣ ህዝቡ ይወያይበታል። የኢትዮጵያን የአብሮነት እሴቶች፣ ታሪክና ባህል አስመልክቶ ንግግሮች ይደረጋሉ። ጥላቻ የአብሮነትና የአንድነታችን ነቀርሳ መሆኑ ይነገራል። ሰላምና ይቅርታን በአገር ደረጃ ባህል ማድረግ የሚቻልበት ሁኔታ ላይ ህዝቡ ይነጋገራል። በስድስቱም ቀናት የአከባበር ሂደቱን በተመለከተም ሚኒስትር ዴታው እንደገለጹት ከፌዴራልና ከክልል ተቋማት ጋር በመነጋገር ስራዎች መጀመራቸውን ገልጸዋል።